ውድድሩ እንግዲህ በጣም ከባድ ነበር። በጣም ታሪክም ያለው ነገር ነው። ውድድሩ ላይ ትልቅ ፕሮፌሰሮች ዶክተሮች አሉ እዛ ላይና የናሳ ኢስሮ ኢሳ ይባሉ አሉ። ከዛ ነው የምትነሱ ማለት ነው። ኦገስት 20 ላይ 2016 ላይ ማለት ነው። በመጀመሪያ ወርክሾፕ ነበር ማለት ነው ከናሳ ሂማን ኤክስፕሎሬሽን ሮቨር ቻሌንጅ ተባለ ውድድር አለ። ከሱ ጋር የተያያዘ ወርክሾፕ ነበር መጀመሪያ። ያን ወርክሾፕ መጀመሪያ ሰራን ማርስ ሮቨር ላይ ያለችዋ ሮቦት እዚህ በሳይክል መልክ ነው መሰሪያት ማለት ነው። ያንን እንዲሰራ ነበር ወርክሾፑ ላይ። ግን ከጨረስን በኋላ ወደ ውድድር ይገባል። ከዛም በኋላ እዛ ውድድር ላይ ሁላችሁም የራሳችሁን ፕሮጀክት አሳዩ በኤሌክትሪካል ሞዴል ተባለ። በዛ ላይ አንድ በሁለት ማሽን የሚሰራ መኪና ማለት ነው። ሮቨር ማለት ሳይንቲስቶች የሚመራመሩባትን ሮቦት እሷን ለመስራት ማለት ነው። እና በእሷ መልክ ነው የሰራዋት ማለት ነው። ኢንጂኑን የተጠቀምኩት ለውድድር መኪና ውድድር የምጠቀሙት መኪና አለ እና በእሱ ነው ኢንጂኑን የተጠቀምኩት እና በእሱ ላይ ነው ተሸላሚ የሆንኩት ማለት ነው። ሳሙኤል ለውድድሩ መስራት የሚፈልገውን ሲገልጽ ዳኞቹ ያሰበውን ይሰራዋል የሚል ፍጹም እምነት አልነበራቸውም። በተሰጠው የአንድ ሳምንት ጊዜ ገደብ ውስጥ ግን ቀን ከሌት ሳይል ያሰበውን ተግባራዊ አድርጎ ድልን ተቀዳጅቷል። እኔ ይሄንን ነው የምሰራው መኪና መስራት የምፈልገው ስላቸው ንቀውታል አይደል? ንቀው ነው ያቀረቡልኝ ታያለሽ። ይሄ እንዴት ይሰራል ምናምን ብሎ ንቀው ነው ያቀረቡልኝና ከዛም በቃ ሁሉንም እዛ ወርክሾፕ የምንሰራበት ቦታ ላይ እሱ እንዳለ አንድ ግቢውን ትቶልኝ ወጡ። ሌሎችን ተማሪዎች እንዳለ ሌላ ክላስ ሰጧቸው። ሁሉንም ስራ ብሎ ግራይንደር ምን ብረት ምናምን ሁሉንም ነገር አቀረቡ። ሳልተኛ ይኸው ሁሉንም ዲዛይን ሰርቼ ብቻ አንድ ነገር ላይ ብቻ ነው እሱን ሞተር ላይ አገጣጥም ላይ ነው እርሶ ላይ ሁሉም ሰው እንግዲህ ሁሉም ነገር ያቀር አይባልም እና እንዲህ ብቻ ጎግል አረኩኝ። ጎግል አርጌ እንዴት ኢንጂኑን መጠቀም እንዳለብኝ አየሁት። ከዛም በኋላ ሰራሁት ማለት ነው። እና በጣም ደክሞኝ ሁላ ምናምን ነገር ጨርሼ ልክ እንደ ናፕ ነገር ነው እና እንቅልፍ ሲወስደኝ ልክ ካሜራ ነበረ እኮ ላይ ልክ ሲልብኝ ያኔ ምንድነው ይሄ ብቻ ከናሰን ሁሉም ፊት ለፊቴ ናቸውና በጣም የሚገርም ነገር ነውና እነሱ በካሜራ ሲቀጥሩኝ ነበረ ማለት እና በቃ በጣም ደሳላቸው። ከዛን የራሰን ልጆች እንድታመጣለው ድድር ብለው ለየናሰሮ ካንጅ ኢትዮጵያ ፕሬዚዳንት አረጉኝ። በዛ ላይ የራሰን ልጆች እንድታወዳድራሉኝ እና ይሄ ውድድር እንግዲህ ለመጀመሪያ ጊዜ ነው ኢትዮጵያ የምትወዳደርበት ማለት ነው። ታማኝ ነው ተወዳደረው እና ለመጀመሪያ ጊዜ ቻንስ የተሰጠው ለኢትዮጵያ ማለት ነው። እና ይሄንን ደግሞ የራሴን ልጆች እንዲሄድ ማለት ነው 20 ተማሪዎች። እሺ ሽልማቱ ምንድን ነበረ? ምን ሸለሙ? ሽልማቱ ሰርተፍኬት፣ የወርክሾፕ ሰርተፍኬት እና የፕሬዚደንት ሰርተፍኬት እና አንድ ዋንጫ ማለት ነው። በዚህ አመት ከሁለት ወራት በፊት እንደ አውሮፓውያን አቆጣጠር ማርች 17 በኢትዮጵያ መጋቢት 8 ማለት ነው በዛው በህንድ በሚደረገው ውድድር ኢንዲያ ስፔስ ሪሰርች ከናሳ ጋር በጋራ በመተባበር የተማሪዎች የሮቦት የፈጠራ ስራ ውድድር ላይ ትናንሽ ሞዴል ሮኬቶችን በመስራት ከሰባት ተወዳዳሪዎች በድጋሚ በአንደኝነት ደረጃ አሸንፏል። ላውንች የሚደረግ ሮኬት ነው። ጀስት ላይክ እንደ ሳምፕል ነው የሰራሁት። ይሄ ከታ ሄዶ ሳተላይቱ ላይ የሚገጠም አይደለም። ይሄ ላይክ ሳምፕል ነው። ልክ እንደ ሳምፕል ነው ያሳየኋቸው ማለት ነው። ይሄ ውድድር ነበረ፣ እዛ ውድድር ላይ ነው ያሳየኋቸው። እሺ፣ እንዴት ነበር ውጤቱ? በጣም አሪፍ ነበረ። እዛ ላይ ማሸነፌን የመጣሁት ሰባት እዛው የኢንጂነሪንግ ተማሪዎች ኢንጂነሮችም ነበሩ፣ ሁሉም ነበሩ እና እነሱ ናቸው ከእነሱ ጋር የተወዳደርኩት ማለት ነው። ኢንጂነሮች እሺ፣ በዚህ ሽልማት ምን አገኘ? አሁን በዚህኛው ላይ ብር ነው። በእነሱ 20,000 ሮፒስ ነው የተከፈለኝ። እሱን ሰርሰፍ ይሰጠኝ። ውድድሮች ያዘጋጀው የናሳ ሰዎች ናቸው ወይስ የህንድ ሰዎች ናቸው? ከናሳ ጋር በኮልቦሬሽን የሚሰሩ ኢስሮ የሚባል ካምፓኒ አለ፣ ኢንዲያን ስፔስ ሪሰርች ኦርጋናይዜሽን ማለት ነው። ልክ እንደ ናሳ ነው ማለት ነው። የእሱ ካምፓኒ ከናሳ ጋር በኮላቦሬሽን ሆኖ አንድ ላይ የሚያዘጋጀው ውድድር ነው። በጣም ደስ ይላል። እንኳን ደስ አለ። እንኳን አብሮ። ወደፊትስ ምንድን ነው ለመስራት እያሰብክ ያለኸው? ያዘጋጀት እንትን አለ፣ ፕሮጀክት አለ ማለት ነው። ሰመር ካምፕ ላይ ልጆች ለ2018 ላይ ኤፕሪል ዋን ላይ ውድድር አለ ማለት ነው። ናሳ ላይ ያልኩሽ ውድድር፣ የዓለም አቀፍ ውድድር ላይ ለዛ አሁን ተማሪዎች ምዝገባ ጁን ዋን ላይ ይጀምራል ማለት ነው። እሱን እዚህ ኦሮሚያ ታወር ይባላል እና ከቦሌ መድኃኒዓለም ላይ እዛ ኦሮሚያ ታወር ላይ ከፍቻለሁ፣ ሁለተኛ ፎቅ ላይ እና የተማሪዎችን አወዳድሬ በሮቦትና በስፔስ ዙሪያ ላይ ነው የሚሰሩ ማለት ነው። በናሳ ሮቦት ቻሌንጅ ላይ ሁለት አይነት ውድድር የሚካሄደው ማለት ነው።
ሮቦቲክስ እና በናሳ ሮቨር ቻሌንጅ ማለት ነው። እና በዛ ላይ ነው ካን የናሳ ሮቨር ቻሌንጅ 20 ተማሪ መስፈልገው የሚቻም የሚሄደው ማለት ነው። የሮቦቲክሱ ላይ 20 ተማሪዎች ነው፣ አንድ ላይ 40 ተማሪዎች፣ 10 ተማሪዎች ደግሞ የመንግስት ትምህርት ቤት የሚማሩን ተማሪዎች በጣም ጠንካራ የተባሉት ወደ 50 ተማሪዎች ነው የሚሄደው ማለት ነው። 50 ተማሪዎችን ወደ ውድድሩ ነው ይዘህ የምትሄደው? አዎ አዎ። የት ነው ውድድሩ አልከኝ? ዩኤስ ላይ ነው፣ አንስቴቨን አካዳሚ ኢንተርናሽናል ስፔስ ኤጁኬሽን ኢንስቲትዩት ጀርመኒ ማለት ነው። የውድድሩ ስም ምንድን ነው? ናሳ ሂማን ኤክስፕሎሬሽን ሮቨር ቻሌንጅ ይባላል። እዛ ላይ ነው የሚወዳደሩት ማለት ነው። ሰርቲፊኬቱን የሰጡኝ አሁን ግን ጀርመን ልጆችን ይዤ እሄዳለሁ። ጀርመን ሊፒዚንግ ኢንተርናሽናል ስፔስ ኤጁኬሽን ኢንስቲትዩት ጀርመኒ ይባላል። እዛ ነው ማለት ነው። ስፔስ ካምፕ እዛ ነው ማለት ነው። እነሱ ጋር ነው የናሳ ሂማን ኤክስፕሎሬሽን ሮቨር ቻሌንጅ ዋና አምባሳደሩ ነው። ሳሙኤል መርጋ ከኢትዮጵያውያን ኢንጂነሮች ጋር በመተባበር እንደሱ የሮቦት ስራ ላይ ተሰጥቶ ያላቸውን ሀገር አቀፍ ወጣቶች በማሰልጠንና ዓለም አቀፍ ውድድሮች ላይ ለማሳተፍ አላማ አለው። መሳተፍ ለሚፈልጉ ወጣቶችም ወደ ማዕከሉ በመምጣት መመዝገብ እንደሚችሉ በመጨረሻ መልእክቱን አስተላልፏል።